ፖለቲካ እንግዲህ እነዚህና ሌሎች ጉዳዮችን የምንዳስስ ይሆናል። ዘጋቢዎቻችን ከተለያየ ቦታ ለተለያየ ርዕሰ ጉዳዮች ላይ መረጃዎችን የሚያጋሩን ይሆናል። ካሳው መንጌ የሽግግር ፍትህን በሚመለከት እዚሁ ባህር ዳር ከሚገኝ ስቱዲዮ ሰፋ ያለ መረጃዎችን የሚያጋራን ይሆናል። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ያልሰጡን አቶ ብርሃኑ ጎሽም የፍትህ ቢሮ ኃላፊ እዚህ በቀጥታ መስመራችን ላይ ነው የሚገኙ። ቀየት ብለው እሳቸውም መረጃዎችን የሚያጋሩን ይሆናል። የፍትህ ሚኒስቴር ወንጀልን መከላከል ላይ ያተኮረ ውይይት በአዲስ አበባ እያካሄደ ይገኛል። ዘጋቢያችን አንዷለም መናን ቆየት ብሎ አሁን መረጃዎችን የሚያጋራን ይሆናል። አቶ ብርሃኑ ጎሽምና አንዷለም ትጠብቁኛላችሁ። እንግዲህ በቀጥታ ወደ ካሳው መንጌ ነው የሚሄደው። ካሳው እንደምን ውለሃል? የሽግግር ፍትህ የተመለከተ መረጃዎችን አድርሰን አመሰግናለሁ። እንደምን ውላችኋል ተመልካቾች? እንግዲህ የሽግግር ፍትህ ምንነትና አስፈላጊነትን የተመለከቱ መረጃዎችን ወደ ተመልካቾች አደርሳለሁ። እንግዲህ የሽግግር ፍትህ ስንል ምን ማለት ነው? በምን አይነት ሁኔታ ተግባራዊ ይደረጋል? መቼና እንዴት ተግባራዊ ሊደረግ ይችላል የሚለውን ሀሳብ ለማድረስ እሞክራለሁ። የሽግግር ፍትህ ማለት እንግዲህ አስከፊ ግጭት፣ ጭቆናና የመብት ጥሰት ተከትሎ ተጠያቂነት፣ ፍትህና እርቅን በማረጋገጥ ዘላቂ ሰላምና ዲሞክራሲን ለማምጣት የሚያስችል እንደሆነ የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን መረጃ ያመላክታል። ከዛ ባለፈ በመደበኛ የፍትህ ስርዓት ላይ ሊዳኙ የማይችሉ ጉዳዮች ሲያጋጥሙ የሽግግር ፍትህ ተግባራዊ የሚደረግበት አጋጣሚ እንዳለ መረጃዎች ያሳያሉ። እንግዲህ አገራት በተለይም ደግሞ በርካታ የሰብአዊ መብት ጥሰቶች ሲያጋጥሟቸው፣ በርካታ ወንጀሎችን የፈጸሙ አካላት ሲያጋጥማቸው በሽግግር ፍትህ ሂደት አጠቃላይ ያለውን የሀገሪቱን የሰላም ሁኔታ ወደ መደበኛ እንቅስቃሴ የሚመልሱበት ሂደት ነው ማለት ነው። ትርጉሙ እንግዲህ ከከሳሽና ተከሳሽ ማዕቀፍ የሰፋ ነው ማለት ነው። እንግዲህ ይህ ማለት ነው ወንጀለኞችን በፍርድ ቤት አስቀጥተን ከሚገኘው ፍትህ ባለፈ ማዕቀፍ ያለው ነው ማለት ነው። እንግዲህ የሽግግር ፍትህ ማለት ነው አንድን ወንጀለኛ በፍርድ ቤት አስቀጥተን ከምናገኘው ፍትህ ባለፈ የተለያዩ ቁርሾዎችንና የተለያዩ በደሎችን በተለያየ በሽግግር ፍትህ ማዕቀፎች ውስጥ ሆነን አንድ ሀገር ዘላቂ ሰላሟን የምታረጋግጥበት ሂደት እንደሆነ ነው ማየት የሚቻለው። ፍትህና ተጠያቂነትን ማስፈን ነው በዋናነት በአንድ ሀገር ላይ የሚስተዋሉ ግጭቶችንና አለመግባባቶችን፣ በርካታ የሰብአዊ ጥሰቶች የሚፈጸሙ ከሆነ እነዛን ፍትህና ተጠያቂነትን በማስፈን ዘላቂ ሰላምን ማረጋገጥ የሚቻልበት መንገድ እንደሆነ ነው የሚታየው። የሽግግር ፍትህ ዓላማዎች አሉት። እንግዲህ አራት ያክል ዓላማዎች ነው ያሉት። የሽግግር ፍትህን ተግባራዊ ስናደርግ ምን ምን ዓላማዎችን ይዘን ነው የሚለውን ለማየት ያክል የመጀመሪያው እውነትን ማወቅ ነው። በዛ በአንድ ሀገር ውስጥ የተፈጠሩ የሰብአዊ መብት ጥሰቶች ምንድን ናቸው፣ ወንጀሎች ምንድን ናቸው የሚለውን እውነቱን ማወቅና ማፈላለግ የመጀመሪያው ዓላማ ነው። ሁለተኛው የተጎዱ ሰዎችን መልሶ ማቋቋም ነው። በአንድ ሀገር ላይ እንግዲህ በተለያዩ የሰብአዊ መብት ጥሰቶች፣ በተለያዩ ግጭቶች ሊሆን ይችላሉ እና የተጎዱ አካላት ይኖራሉ። እነዛን የተጎዱ ሰዎች መልሶ ማቋቋምን ዓላማ ያደረገ ነው። ሌላኛው ደግሞ የወንጀል ተጠያቂነትን ማረጋገጥ ነው። አንድ አካል ወንጀል ከፈጸመ በፈጸመው ወንጀል ልክ ተጠያቂ እንዲሆን የሚያስችል ሂደት አለው ማለት ነው። ሌላኛው ደግሞ ተመሳሳይ ነገር ዳግም እንዳይፈጠር ለውጥና ማሻሻዎችን ተግባራዊ ማድረግ፣ አንድ ሀገር ላይ በአንድ ወቅት የሆነ ችግር ተፈጥሮ ከሆነ ዳግም እንደዚ አይነት ችግሮች እንዳይፈጠሩ ምንድነው ማድረግ ያለብን የሚለውን ሀሳብ ወስዶ ማሻሻዎችን በመስራትና በመመርመር ቀጣይ በዛ ሀገር ላይ እንደዚ አይነት ዳግም እንደዚ አይነት ችግሮች እንዳይፈጠሩ ለማድረግ ዓላማ ያደረገ ነው ማለት ነው። ሌላኛው እንግዲህ ስንት አይነት የሽግግር ፍትሆች አሉ የሚለውን ለማየት ያክል ሁለት አይነት የሽግግር ፍትህ ነው ያሉት። የመጀመሪያው በወንጀል ክስ ላይ የሚያተኩር ነው። ሁለተኛው ደግሞ ጥፋቱን አውቆ በይቅርታ የሚፈታ እንግዲህ የመጀመሪያውን ወስደን ስናይ በወንጀል ክስ ላይ ቀደም ሲል እንዳነሳሁት አንድን ወንጀለኛ በወንጀል ክስ በፍርድ ሂደት ጠይቀን ተጠያቂ የምናደርግበት ሂደት ነው። ከዛ ቀጥሎ እርቅ የሚመጣበት ሁኔታ ይኖራል ማለት ነው። ሁለተኛው የሽግግር ፍትህ አይነት ደግሞ ጥፋቱን አውቆ በይቅርታ የሚፈታ ለምሳሌ አንድ አካል የበደለውን በደል ይቅርታ ብሎ ተበዳዮችም ደግሞ ይቅርታቸውን ተቀብለው ለአንድ ሀገር ለዛች ሀገር ዘላቂ ሰላም መምጣት በይቅርታ ችግሮችን በይቅርታ የሚታለፍበት መንገድ ነው። እንግዲህ እንደየሀገራቱ ነባራዊ ሁኔታ ይለያያል። የትኛው ሀገር የትኛውን አይነት የሽግግር ፍትህ ይጠቀማል የሚለው እንደየሀገራቱና እንደየሁኔታው አውድ የሚለያይ ነው የሚሆነው። የሀገራት ተሞክሮ ምንን ያሳየናል? በተለይ የሽግግር ፍትህ የተለያዩ ሀገራት ከሁለተኛው የዓለም ጦርነት በኋላ በርካታ የዓለም ሀገራት የሽግግር ፍትህን ተግባራዊ አድርገዋል። የተሳካላቸውም አሉ፣ ያልተሳካላቸውም አሉ። እንግዲህ እንደ ማሳያነት ሩዋንዳ፣ ደቡብ አፍሪካና ቺሌ የሽግግር ፍትህ ወቅት ተግባራዊ ያደረጉ ሀገራት ናቸው። ለማሳያነት ደግሞ የሩዋንዳውን የዘር ፍጅትና የደቡብ አፍሪካውን የአፓርታይድ ስርዓትን ወስደን ብናይ እንግዲህ ሩዋንዳ በታሪክ እንደምናስታውሰው በርካታ ንጹሐን ዜጎች በዘር ፍጅት ምክንያት ሰለባ የሆኑባት ሀገር ናት። እንደዚህ አይነት ችግሮችን እንግዲህ በዚህ አይነት የሽግግር ፍትህ ነው እንግዲህ ሩዋንዳ ችግሮቿን ፈታ ወንጀለኞችን በህግ አግባብ ተጠያቂ አድርጋ የተበደሉ ሰዎችንም ፍትህ እንዲያገኙ ወይም ደግሞ ካሳ እንዲያገኙ አድርጋ ሩዋንዳ ሁላለችበት ደረጃ ላይ ደርሳለች ማለት ነው። የደቡብ አፍሪካው የአፓርታይድ ስርዓትም በተመሳሳይ ማለት ነው። የሽግግር ፍትህ ተሞክሮ በኢትዮጵያ ምን ይመስላል? እንግዲህ የተለያዩ ዓለም ሀገራት የራሳቸው ተሞክሮ አላቸው። ወደ ኢትዮጵያ ስንመጣ ደግሞ የደርግ መንግስት መምጣትን ተከትሎ እንግዲህ በአጼ ኃይለ ስላሴ ወይም ደግሞ በጃንሆይ ዘመነ መንግስት የነበሩ ችግሮችን በደርግ ወደ ስልጣን ሲመጣ
የሽግግር ፍትህን ተግባራዊ ለማድረግ በኢሃዲግም የሽግግር ፍትህን ተጀምሮ እንደነበር መረጃዎች ያሳያሉ። ነገር ግን የሽግግር ፍትህ አላባያንን አሟልተው ባለመፈጸማቸው በእነዚህ የሁለቱ መንግስታት ላይ የነበረው የሽግግር ፍትህ ተግባራዊ አልሆነም ወይም ደግሞ ውጤታማ አልሆነም። የፍትህ ሂደቱ መጠነ ሰፊ የሆነ የወንጀል ክስን በማቅረብ ብቻ ላይ የተንጠለጠለ እንደነበረ መረጃዎች ያሳያሉ ማለት ነው። ከዛ ባለፈ ይቅርታና እርቅ እንዲሁም ወነትን መፈለግ ያሉ ስልቶችን አለመጠቀማቸው ለውድቀታቸው በመንስኤነት ይነሳል። የሽግግር ፍትህ አላባያን ወጥ በሆነ መልኩ ተቀናጅተው ባለመተግበራቸው አላማውን ማሳካት እንዳልተቻለ የሚነገር ነው። በኢትዮጵያ የሽግግር ፍትህ አስፈላጊነት ምን ይመስላል? አሁን ባለው የኢትዮጵያ ነባራዊ ሁኔታ የሽግግር ፍትህ ያስፈልጋል አያስፈልግም የሚለው ለማየት ያክል አሁን ያለው ሀገራዊ ሁኔታ የተሟላ የሽግግር ፍትህ ስርዓትን ሂደት መተግበር አስፈላጊ እንደሆነ የሚያሳዩ ነገሮች አሉ። ሌላኛው ደግሞ ለሀገረ መንግስቱ ግንባታና ቀጣይነት የሚኖረው ሚና ከፍተኛ በመሆኑ የሽግግር ፍትህ በአሁኑ ወቅት ተግባራዊ መደረግ እንዳለበት የሚያሳዩ ናቸው። ለሰብአዊ መብት መከበርና ለህግ የበላይነት መረጋገጥ ሌላኛው የሚያስፈልግበት ሁኔታ ነው። የዲሞክራሲ ሽግግርም ሆነ ዘላቂ ሰላም ማረጋገጥ የማይቻል መሆኑ እንግዲህ ቀውስ በሚፈጠርበት ወቅት የሽግግር ፍትህን ተጠቅሞ አንድ ሀገር ወደሚቀጥለው የሰላም ምዕራፍ ካልተሸጋገረ በስተቀር ሰላምንም ሆነ ዲሞክራሲን ዘላቂ ማድረግ የማይቻልበት ሁኔታ እንዳለ አሁን ላለው የኢትዮጵያ የሽግግር ፍትህ ያስፈልጋን ያስፈልግ የሚሉ ማሳያዎች ናቸው ማለት ነው። ይህን ተግባራዊ ስናደርግ እንግዲህ መርሆች አሉት። የሽግግር ፍትህ መርሆች ምን ምን ናቸው? ሀገራዊ ባለቤትነትን ማረጋገጥ፣ አውድ ተኮር የህዝብ ተሳትፎን ማረጋገጥ፣ አካታችነት፣ ከዛ ባለፈ የተቀናጀ አተገባበር፣ የሽግግር ፍትህ አላባዎችን ቅደም ተከተልና ሚዛንን መጠበቅ እንዲሁም ደግሞ ገለልተኛ መሆን የሚሉ ናቸው። እንግዲህ ኢትዮጵያ አሁን ባለችበት ሁኔታ የሽግግር ፍትህ ያስፈልጋታል ተብሎ እንግዲህ በመንግስት በኩልም የተለያዩ የቅድመ ዝግጅት ስራዎች እየተሰሩ ነው የሚገኙ። ያው ወደ ተግባር ምዕራፍ ባይሸጋገርም ነገር ግን የፖሊሲ ማዕቀፍ ስራዎች እንቅስቃሴ ላይ ነው የሚገኙት። አሁን ያለውን ቁርሾና የተለያዩ የሰብአዊ መብት ጥሰቶችን ለማከም የሽግግር ፍትህ አይነተኛ መፍትሄ እንደሆነ ነው እንግዲህ መንግስትም ታምኖበት እርምጃዎች ተጀምረዋል። ነገር ግን ተግባራዊ ላይ አልደረሰም። ስለዚህ ምን ምን ናቸው አሁን በኢትዮጵያ የሽግግር ፍትህን ተግባራዊ ለማድረግ ምን ስጋትና ተስፋዎች አሉ? እንዴትስ ተግባራዊ ይደረጋል የሚለውን ደግሞ ቆየት ብለን መረጆ ከሚያካፍሉን የምናገኝ የሚሆነው። በእኔ በኩል ጨርሻለሁ። ሶሊያና መልካም ካሳው፣ ለሽግግር ፍትህ መረጃ በጣም ነው የማመሰግነው። እንግዲህ ተመልካቾቻችን አሁን በቀጥታ ማልፈው ወደ አቶ ብርሃኑ ጎሽም ይሆናል። የፍትህ ሚኒስቴር ቢሮ ኃላፊ ናቸው። እንግዲህ በሽግግር ሂደቱ ላይ በሽግግር ፍትህ ላይ የተመለከቱ መረጃዎችን ነው የሚያጋሩን። አቶ ብርሃኑ ጎሽም እንደምን ውለዋል? እንግዲህ መረጃዎችን ተከታትለዋል ብዬ አስባለሁ። ኢትዮጵያ የሽግግር ፍትህ እንደሚያስፈልጋት ውሳኔ ላይ ተደርሷል። ይሄ የታሰበው የሽግግር ፍትህ ሊተገበር የታሰበው የሽግግር ፍትህ ሂደቱ ምን ደረጃ ላይ ነው? እስቲ ከዚህ እንጀምር። እንደምን ዋላችሁ ብያለሁ። እኔም እንደሚታወቀው በሀገራችን በተለያዩ ጊዜያት በተለያዩ አካባቢዎች የግጭቶችና ጦርነቶች ሲነሱ ቆይተዋል። እነኚህ ግጭቶችና ጦርነቶች ደግሞ በርካታ የሰብአዊ መብትና ቁሳዊ ጉዳት አድርሰዋል። እነኚህን ጉዳቶች ለመመለስና ለመቀልበስ ሀገራችን ኢትዮጵያ የሽግግር ፍትህ ያስፈልጋታል በሚል ይህን የሽግግር ፍትህ ሊመራ የሚችል በፍትህ ሚኒስቴር የባለሙያዎች ቡድን ተዘጋጅቶ ይሄ የባለሙያዎች ቡድን የሽግግር ፍትህ ፖሊሲ ማዕቀፍ ሰነድ አዘጋጅቷል። ይህን ሰነድ መሰረት አድርጎ በተለያዩ አካባቢዎች ለሰነዱ ግብአት የሚሆኑ ሂደቱ በምን መንገድ መመራት አለበት፣ እንዴት ውጤታማ ሊሆን ይችላል የሚሉ መረጃዎችን፣ ግብአቶችን የማሰባሰብ ሲሰራ ቆይቷል ማለት ነው። እና ይሄ ሂደት አገራችን የሽግግር ፍትህን ለመተግበር ያላትን ቁርጠኝነት የሚያሳይ ነው። በእርግጥ የሽግግር ፍትሁ በሀገራችን የፖሊሲ ማዕቀፍ ከማዘጋጀት፣ ሰነድ ከመሰነድ፣ ግብአት ከመሰብሰብ ቀጥሎ ብዙ ተግባራት ይጠብቁታል። ወደ ሙሉ ትግበራ በመግባት ሂደት ላይ ነው። ነገር ግን ገና በመተግበር ደረጃ ብዙ ሂደት ስለሚጠይቀው ብዙ ጉዞዎች ስለሚጠይቁ የአገሪቱ በየቦታው ያለው የሰላም ሁኔታ መረጋጋት ስላለበት ወደ ሙሉ ትግበራ ያልገባበት ሁኔታ ነው ያለው እና በዋናነት ግን በአስፈላጊነቱ ላይ አይደለም፣ ወደ ተግባር ሂደት የተገባበት ያለበት ሁኔታ ነው ያለው። ከዚህ ቀጥሎ እንግዲህ የሽግግር ፍትህ
بإثيوبيا بوان نت أسفل لاجينو بلن كامن إندت نو متغوري على البيت إندت مهدا على البيت ميلو بوان نت متعيد على البيت نو يه شققر فتح براسو بمتمام الله يتمسرتة بفك عدين الله يتمسرتة إركن ما دارش عدرجو يمسر راسرانو سلزي هدمو كبوتها بوتها من كساكسن بزوك أنجتن ከሌሎች ቻካላት ጋር መስራትን ይጠይቃል ስለዚህ መርሆቹ በጣም መከበር አለባቸው ያካታችነት መርህ ያካታችነት መርህ ስንል እንግዲህ በሁሉም አካባቢ ያለው ግጭቶች በሁሉም ያለ አካባቢ ያለው ማህበረሰብ በጉዳዩ ላይ መንቀሳቀስ አለበት መሳተፍ አለበት የሴቶች የወጣቶች የምሁራን እናጠቃለይ የሲቪክ ማህበራትን ሁሉም አካቶ መያዝ መቻል አለበት ስለዚህ አካታችነቱ በጣም መታሰብ አለበት ሁለተኛው በአግባቡ ሊተገበር ከሆነ የነጻነት ጉዳይ ነው ይሄንን የሚተገብሩ ተቋማት ነጻና ገለልተኛ መሆን መቻል አለባቸው ከማንም ጣልቃ ገብነት ነጻ ሆነው ስራውን በውጤታማነት ሊተገብሩ ይገባል ሌላኛው ደግሞ የብቃት ጉዳይ ነው ይሄ የሙያ ስራ ነው በጣም የምርመራ ስራ ይሰራል እነተን ያፈላልጋል ተጎጆችን ይለያል አግጁ ጉዳት ያደረሱ አካላትን የመለየት ስራ አለ ስለዚህ ይሄን ስራ ለመስራት ብቃት ያላቸው ባለሙያዎች መሰማራት አለባቸው በዚህ ደረጃ ፍትህ ሚኒስቴር የባለሙያዎች ጥምረት ያለበት ቡድን አደረጃይቶ ስራውን በመስራት ላይ ይገኛልና የሽግግር ፍትህ በቀላሉ ጊዜ የሚወስድ ነው ሂደት ነው የሽግግር ፍትህ በራሱና ሂደቱ በራሱ በነጻነት በገለልተኛነት እና በአካታችነት የመመራት አለበት የሚል ቁርጠኛ አቋም ይዞ መንግስት እየሰራ ነው ያለበትና ይሄንን ቀድም እንደተባለው ተሞክሮች ብዙ ትምህርት ይሰጣሉ ችግር ከመፍታት አቋያ የነሩዋንዳን የነ ዩጎዝላቪያን የነ ጋምቢያን የነ ደቡብ አፍሪካን ማየት በቂ ነው ስለዚህ እነሱ መሰረታዊ የሆኑ ችግሮቻቸውን እስከፈቱበት ድረስ እኛ ደግሞ ባለፈው ያለውንም ችግር አሁንም ያለውን ችግር ወደፊትም ያለውን የሚገና ይከሰታል ብለን እናስበውን ችግር በሽግግር ፍትህ ሂደቱ እንፈታለን ብለን ነው እናስበውና ይሄ ከውጤት አኳያ በራሱ ርቅ በራሱ ግጭትን ያስወግዳል ማስወገድ ብቻ አይደለም ቀጣይ ያስቀራል ማስቀረት ብቻ አይደለም ተመልሶ እንዳይመጣም የመጨረሻ መዳረሻ ግብ ይሰጣል ወይም ውጤት ያመጣል ማለት ነው ከዛ አኳያ የሽግግር ፍትህ በኢትዮጵያ መተግበር እንዳለበት ሁሉም ሰው የሚስማማበት ነው ምናልባት ከሽግግር ፍትህ አኳያ ሁለት የሽግግር ፍትህ አይነቶች ስላሉ የትኛው ነው በኢትዮጵያ ደረጃ መተግበር አለበት የሚለው በዋናነት መታየት ያለበት ነው አንደኛ ሽግግር ፍትህ ወንጀል ክስን መሰረት ያደረገ ነው ሁለተኛው ደግሞ ክስን መሰረት ያላደረገ ነው ሁለቱም የራሳቸው ጥቅምና ጉዳት አላቸው ወንጀል ክስን መሰረት ያደረገ ሙሉ ፍትህ ይሰጣል ያ ማለት ምንድነው ከባባድ ወንጀሎች የፈጸሙ አካላት እንዲጠየቁ ያደርጋል ይሄን ስናደርግ የህግ የበላይነት ይረጋጋታል ምናልባት ደግሞ በሰባዊ መብት ጋር ተያይዞ ያለማቀፍ ሰነዶች አንድ ሀገር ከሰባዊ መብቶች ጥሰት ጋር የሚከሰቱ ድርጊቶችን ማክበር ለተግባራዊነቱ ደግሞ ይቅርታ ቁርጠኛ መሆን እንዳለባት ሰነዶች አመላክታሉ ስለዚህ ይሄኛው አማራጭ ወሳኝነት አለው ማለት ነው ሁለተኛው የክስ መሰረት ያላደረገ ብዙ ጊዜ የሚተችበት የወንጀል ፈጻሚዎችን ትልልቅ ወንጀል የፈጸሙ አካላት ተጠያቂነት ስለማይኖርባቸው የፍትህ ሂደቱ ሙሉ የማይሆንበት ሁኔታ አለ ሙሉ ፍትህ ሰጠ ምንለው ተጠያቂነት ያለበት ተጎጆች ይቅርታ የተጠየቁበት ከዛ ደግሞ በጉዳታቸው በደረሰባቸው ጉዳለክ ማካካሻ የሚያገኙበት ስለሆነ በይሄኛውን የመጀመሪያውን ወይም የወንጀል ክስን መሰረት ያደረገ የሽግግር ፍትህ ቢተገበር ለሀገራችን ጠቃሚ ይሆናል የሚንምለት አለን በእኛ በኩል በእኔ በኩል ይሄን ነው ላቀርም ፈልገው መልካም አቶ ብርሃኑ አመሰግናለሁ አንዱ ዓለም ወደ አንተ ልመጣ ነው እንግዲህ የፍትህ ሚኒስቴር በአዲስ አበባ ወንጀልን መከላከል ላይ ያደረገው ውይይት ሲያካሂድ ቆይቷል በመድረኩ ላይ ምን ምን ነጥቦች ተነሱ ሲያጋራን መረጃዎችን አመሰግናለሁ በተለይም ከባባድ ወንጀሎችን ለመከላከል መሰረት ያደረገው ይህ ውይይት ከተለያዩ መልካታቸው አካላት ጋር ነው ውይይት እየተደረገ የሚገኘው በተለይ የተቀናጀ ስትራቴጂ ላይ ትኩረት አድርጎ ነው ውይይት የሚካሄደው የተቀናጀ የወንጀል መከላከል ስትራቴጂ ሲደረግ ታዲያ በዋናነት ትኩረት የሚያደርግባቸው ጉዳዮች የከባድ የሽብር ወንጀሎች ኢኮኖሚ ጉዳይ ነክ ወንጀሎች
በሴቶችና ህፃናት ላይ የሚፈጸሙ ወንጀሎች እንዲሁም ደግሞ በፋይናንስ ተቋማት ላይ የሚፈጸሙ ወንጀሎች ተቋማት ላይ በተለይም የማህበረሰቡ መሰረተ ልማት ተቋማት ላይ የሚፈጸሙ ወንጀሎችና የማህበረሰብን سلام ሊነሱ የሚችሉ ጉዳዮች ላይ ትኩረት አድርጎ ነው ይህ የተቀናጀ ስትራቴጂ ወጥቶ የተነገረበት የሚገኘው ማለት ነው ከዚህ ባለፈ እነማናቸው የሚመለከታቸው ጉዳዮች ስንል በዚህ በትኩረት አቅጣጫ ደረጃ ተሰጥቶበት ውይይት እየተደረገ ያለው የከፈተ ሚኒስቴር በተጨማሪ የውጭ ጉዳይ ሚኒስቴር የብሔራዊ መረጃና ደህንነት እንዲሁም ደግሞ ሌሎች ተቋማት አሉበት ከዚህ በተጨማሪ ደግሞ የኢንሳና ሌሎች ተቋማት ይገኙበታል ማለት ነው ስለዚህ እነዚህ ተቋማት በቅንጅት ሲያደርጉ ትኩረት የሚደረግበት ጉዳይ በጋራ ከተቀናጀ በኋላ ስትራቴጂው እንዴት መፈጸም ይቻላል የሚለው ስልቱ ላይ ተግባራዊ የሚደረጉ ጉዳዮች ይሄዱበት ነው ማለት ነው ስለዚህ እነዚህ ስልቶችን ለማምጣት ደግሞ ዛሬ የግባት መድረክ አዘጋጅቷል ማለት ነው እነዚህ በተለይ በመነሻነት ሐሳብ ያቀርቡት የፍትህ ሚኒስትር ዴታ አቶ አለማንተ አግ ደው የመንግስት የፍትህ እና ህግ ጉዳዮች ሚኒስትር ዴታ ናቸው የተቀናጀ ወንጀሎችን ለመከላከል ሁሉም ባለድርሻ አካላት መሳተፍ ይገባዋል ያን ከመፈጸማችን በፊት ደግሞ ስርዓቱን ለመምራት የፍትህ ሚኒስቴር ከብሔራዊ መረጃ ደህንነትና ከፖሊስ ኮሚሽን የተውጣጡ ኮሚቴዎች በሚኒስትር ዴታዎችና በፌደራል ፖሊስ በስፋት እየመጡ ይገኛሉ እነዚህ የፖለቲካ ወንጀሎች ደግሞ ሀገርን አደጋ ላይ እንደሚጥሉ ከሌሎች ሀገራት ተሞክሮ አይተናል ስለሆነም የፖለቲካ ወንጀሎችን ለመከላከል ሁሉም ቁርጠኛ ሊሆን ይገባል የሚል ሐሳብ አንስተዋል በዚህ የግባት መድረክና ማስፈጸሚያ ስልቶች ላይ በተለይ ማህበረሰቡን ያሳተፉ ቀደም ሲል የተቀስኳቸው ተቋማት ደግሞ በቅንጅት አካተው እነዚህ ከባባድ ወንጀሎችን በሀገር ላይ ጉዳት ሊያደርሱ የሚችሉ ውንብድናዎችን በሀገር ውስጥና በውጭ አካላት ሀገሪቱን አደጋ ላይ ሊጥሉ የሚችሉ ጉዳዮች ትኩረት አድርጎ በጋራ መከላከል ይገባል ስለዚህ እነዚህን ደግሞ በጋራ ግባት ንስጥ የሚል ሀሳቦች የተንጸባረቁበት ነው የሚገኙት እነዚህ ፈጻሚዎች በተለይም ደግሞ የቀደም ሲል ከተቀስኳቸው የብሔራዊ መረጃ ደህንነት የፌዴራል ፖሊስ የፍትህና የአቃቢ ህግ አካላት የህብረተሰቡ በጋራ የህብረተሰቡ ተሳትፎ በእጅጉ ያስፈልጋል ስለዚህም በጋራ ለመከላከል ደግሞ ማስፈጸሚያ ስልቱን ከመንደፍና ከማወየት ባለፈ የጋራ መቀናጀት ያስፈልጋል የሚሉ ሀሳቦች ተነስተዋል በእኔ በኩል ያሉ መረጃዎች እነዚህ ናቸው መልካም አንዱ ዓለም እንግዲህ የፍትህ ሚኒስቴር በአዲስ አበባ ወንጀል መከላከል ላይ ያደረገው ውይይትን አስመልክተህ ላደረስከን መረጃ እናመሰግናለን። እንዲሁም ካሳው መንጌ ደግሞ የሽግግር ፍትህን አስመልክተህ ሰፋ ያለ መረጃን ያጋራህ። እንዲሁም አቶ ብርሃኑ ጎሹ ስርጭት መስመራችን ላይ አይገኙም። በዚህ ጉዳይ ላይ የሽግግር ፍትህን በተመለከተ ተያያዥ ጉዳዮችን አንስተው መረጃ ሰጠውናል። ሁላችሁንም አመሰግናለሁ። እኔም አመሰግናለሁ።